ሁልጊዜም ከእንቅልፍህ በፊት ሚስትህን አቅፈህ እወድሻለሁ በላት። ባላህ ፈቃድም ከእቅፍህ እንደ ሮዝ አበባ ያለ ጣፋጭ መዓዛ ትነጋለች። ከወድሻለሁ ቃልህም እንደ አፍ ዝማሬ ያለ ጣፋጭ እንጉርጉሮ ይንቆረቆርላታል። ስትነቃም ውሏን የሚያጣፍጥላት ነገር ምረጥ። ለዚህም የሆነ ምሳሌ ልንገርህ። አንዲቷ እንዲህ አደረገች። ባለቤቷ ጧት ወደ ስራ ሲሄድ ከርባቱን የሚያጠብቅበት መስታወት ላይ የኔ ፍቅር ሁልጊዜም ቢሆን እወድሃለሁ ስትል በሊፕስቲክ አቀለመች። ይህ እድለኛ አባወራ ንጋቱ ምን ያህል ጽሁፍ ድንቅ እንደሚሆንለት አስብ። ይህን ስል ትዳርህን ለማቆም የግድ ውብ ቃላትን እንደሚቀምር ደራሲ መሆን ይጠበቅብሃል ማለት አይደለም። ምናልባትም አንተን እንደ ትዳር አጋርህ የሚረዳ ሰው የለም ይሆናል። ለሚገባው ሰው ደግሞ የቃል ግማሽን በቂ ነው። ብቻ መውደድህን ዘውትር ግለጽ። የምትበላለጡበትን ነገር አላህ ለበጎ እንዳበጀው አስብ። ለምሳሌ አንተና ባለቤትህ የሰውነት እንቅስቃሴ እኩል ብታደርጉ ያንተ ጡንቻ ከርሷ ይጠጥራል። ነገር ግን የገዛ ልጃችሁን መንከባከቡን በፈረቃ ብታደርጉት ካንተ ይልቅ እርሷ ጥሩ ተንከባካቢ ይወጣታል። ተፈጥሮን አትቃረን ማለት ነው። ከውጪ ጥሩ ግሮ የማምጣቱን ያህል ቤት ያፈራውን ማብስሎ ማቅረቡ ያን ያህል ዋጋ አለው። መበላለጣችሁን አላህ ለበጎ እንዳበጀው መመን። ነገሮች ሁሉ አንተ በመትፈልጋቸው መንገድ አልሄዱም እንበል። ምናልባት እኮ አንተ የምትፈልገው ነገር ትክክል አይደለም ይሆናል። በተሳሳተ ወይንም ባልተገባ ምክንያት ትዳርህን እንዳታፈርስ አደራ። በህይወት ያለችን የደስታ ፈገግታ ቡጢ ማቅነስ ነውና የምታደርገውን ነገር ካደረክ በኋላ የሚያዝናናህ እንጂ የሚያሳዝንህ እንዳይሆን ጊዜ ወስደህ አስብ። ልብ አድርግ። አንተ ዝግጁ ብትሆን እንኳን ሚስትህና ልጅህ ካንተ ለመለየት ዝግጁ ካልሆኑ ያ ለመለያየት ትክክለኛ ጊዜ አይደለም። ጊዜ ስጣቸው። በመተሰጣቸው ጊዜም ፍቅር ባይኖር እንኳን ፍቅር ፍጠር። አንዳንድ ጥንዶች እስከ መጨረሻው ጊዜ ድረስ በፍቅር አይኖሩም። ሆኖም ያፍለነታቸውን ጣፋጭ ጣም በሌለበት እንኳን አብረው ለመኖር ይኖራሉ። አብረው ለማደግ ይሰራሉ። ምንም ነገር ያለ አላህ እርዳታ አይሰምርም። ከሁሉም ጥረትህ ጋር ዱዓ አድርግ። ቁርአንም ላይ እንዲህ ምትል ተክሳስ ተቀለመች። ጌታቸውን ለመለመን የሚኮሩ ተዋራጆች ሆነው በርግጥ جهنم استجابالو صلى الله عليه وسلم صلى الله على محمد صلى الله عليه وسلم عليه وسلم صلى الله على محمد صلى الله عليه وسلم በነገሮች ላይ በግልጽ የመነጋገርን ባህል አዳብሮ አንዱ ከሚስቱ ቀደም ብሎ ቤቱ ደረሰና ሶፋው ላይ ተደላድሎ ቁጭ ብሎ ሚስቱን ይተባበቅ ጀመር። እርሷም ትንሽ ቆይታ በሩን ገና ከፍታ ስትገባ ባፉ እንዴት ዋልሽ የኔ ፍቅር አላት። በሆዱ ዛሬ ደግሞ ምን አባቷ አትፈታ ይሆን እያለ እርሷ ደህና ነኝ የኔ ፍቅር አለችው። በሆዷ ይሄ ሰውዬ እኔን መከታተል የሚያቆመው መቼ ነው እያለች እርሱ አምሮብሻል የኔ ቆንጆ ይላል ባፉ። በሆዱ ይሄ ልብስ ገንዘቤን ፈጀው ወንድም አለምዬ እኔ እንዲህ አይነቱ አካሄድ ጥሩ አይደለም ባይነኝ። አርፍዳ ከቤት መግባቷ ደስ የማያሰኝህ ከሆነ ይህንኑ በግልጽ አግባብተህ ንገራት። ለምን ቢሉ ቅሬታ ቅያሜን ይወልዳልና ቅያሜም ጻዳው ፍቅራችሁን ያጠለሻልና። መከራት ስትመክራት ግን ተቀበልህ ዘንድ ጥበበኛ ሁን። ለምሳሌ አንዱ ያደረገው ልንገር። ሰላት ላይ የምትዘናጋ ሚስቱ አጠገብ የሱና ሰላት ሰገደና በጣቶቿ ተስቢህ አደረገ። ሱብሃንአላህ 33 ጊዜ፣ አልহামዱሊላህ 33 ጊዜ፣ አላሁ አክበር 34 ጊዜ። ከዚያም እንዲህ አላት
ውዴ ሆይ በምድር ላይ ምቹ የኑሮ አጋሪ እንደሆንሽ ሁሉ ጀነትም ላይ አብረሽኝ እንድትሆኚ ፈላጊ ነኝ እባክሽን ሰላትሽ ላይ አትዘናጊ